ፓርቲው ባወጣው መግለጫ እንዳመለከተው ባለፉት 30 አመታት በራያ ላማጣ ወልቃይት ጠገዴና ሌሎች ማካባቢዎች የማንነት የወሰን በህይወት የመኖርና ያካል ደህንነት ፍትሃዊ ጥያቄዎች ነበሩ። እንደ መግለጫው በእነዚህ አመታት በእነኚሁ አካባቢዎች ከ500000 ህዝብ በላይ ተፈናቅሏል። በ10000 የሚቆጠሩት ተገድለዋል። በ10000 የሚቆጠሩት ሌሎች ደግሞ ተሰውረዋል። አካባቢዎቹ ዛሬም የተረጋገጠ የጅምላ መቃብር የተገኘባቸውና በነበረው ስርዓት በተጨባጭ ግፍ የተፈጸመባቸው የግፉአን መቃብሪያ አጽመ ርስቶች ናቸው ብሏል መግለጫው። ባለፉት 30 አመታት ሰላማዊና ዲሞክራሲያዊ ጥያቄ ሲያቀርብ የቆየን ህዝብና መንግስት ርስት ለማስመለስ እንደተዋጋ አድርጎ ይህ ህገ መንግስታዊና አመክንዮ የጎደለው ድምጽ ማሰማት ግን አግባብነት የሌለው ክስ እንደሆነ ያመለከተው የፓርቲው መግለጫ እውነቱ ግን የአማራ ህዝብን ጥያቄ ፍትሃዊነት ያረጋገጠ ሀቅ እንደሆነና በግፍ ተነጥቆ የነበረውን ተፈጥሯዊ መብታችንን በእጃችን ያስገባንበት የተረጋገጠ ድል ነው ሲል ገልጿል። የብልጽግና ፓርቲ ተልእኮ ግፈኛና ግፍን ነቅሎ በአዲስና በተረኛ ግፈኛና ግፈኝነትን ማጽናት አይደለም ያለው የአማራ ብልጽግና ፓርቲ በአንዳንድ አካላት የሚሰነዘርበትን ወቀሳ ተከላክሏል። በራያ ዋጃ አላማጣና ኮረም እንደዚሁም በወልቃይት ጸገዴ ሰቲት ሁመራ የተደረጉ ህዝባዊ የአማራንን ድምጾችን የአማራ ብልጽግና ፓርቲ በአክብሮት እንደሚቀበለውና በጽናት እንደሚታገልለት አመልክቷል። ህዝባችንን መሬታችንን ታሪካችንን መልካም ስማችንን የ30 አመት ሁሉ አቀፍ ክልላዊ እድገታችንን እድሜያችንንና ስነ ልቦናችንን በግፍ ተዘርፈን እንጂ የማንንም ቅንጣት አልዘረፍንም ሲል መግለጫው አክሏል። በተጨማሪም በቤንሻንጉል ጉሙዝ ክልል በህዝቦች ላይ ተደጋጋሚ ግፍ የሚፈጽሙ ጥቃቶችን በተጀመረው ህግ የማስከበር ስራ አጠናክረን መቀጠል ይኖርብናል ሲል መግለጫው አትቷል። በመግለጫው ዙሪያ አስተያየት የሰጡን በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህርና የ3ኛ ዲግሪ ተማሪ ቻላቸው ታረቀኝ እንዳሉት የየአካባቢው ነዋሪዎችን ማንነት ጥያቄ በተመለከተ የአማራ ክልል ብልጽግና ፓርቲ የሚደገፍ መግለጫ አውጥቷል ብለዋል። እነዚህ ሰዎች የሚጠየቁት ጥያቄ ፍትሃዊ ጥያቄ ነው፣ ህገ መንግስታዊ ጥያቄ ነው። ማንነትን የሚወስን ራሱ ህዝብ ወይም ግለሰቡ ነው። ስለዚህ እነዚህ የወልቃይት ሁመራ ጠገዴና ጠለምት እንዲሁም የራያ አካባቢ ማንነቱን የሚወስነው ራሱ ህዝቡ ነው። እኔ ኦሮሞ ነኝ ካለ፣ እኔ ትግሬ ነኝ ካለ፣ እኔ አማራ ነኝ ካለ ነው ህዝብ ወይ ራሱ ግለሰቡ ነው። እና ጥያቄያቸው ፍትሃዊ ነው። ማንነት ደግሞ መረጋገጥ ያለበት በራሱ ጠያቂዎች ነው። ማንም ሊሰጣቸው ወይም ሊነፍጋቸው አይችልም። ስለዚህ የአማራ ክልል የብልጽግና ፓርቲ የተከተለው በእኔ እይታ ትክክል ነው። አቶ ቻላቸው አክለውም የአማራ ብልጽግና ፓርቲም ሆነ ሌሎች ፓርቲዎች ለየብሔራቸው መቆም ሳይሆን ለፍትህና ለእውነት እንዲቆሙ ጠይቀዋል። የአማራ ክልል ብልጽግና ፓርቲ ፍትሃዊ ጥያቄ በፍትሃዊነት እንዲመለስ የመታገልን መርህ መመሪያው ነው ማድረግ ያለበት። ለአማራ፣ ለትግሬ ወይ ለኦሮሞ ስለሆነ ሌሎችም ፖለቲካ ድርጅቶች ሊከተሉት የሚገባ ነገር ሁል ቀን ፍትሃዊ የሆነ ነገርን መከተል አለባቸው፣ እውነትን መከተል አለባቸው። ስለዚህ አሁን የአማራ ክልል ብልጽግና ፓርቲ አሁን በአማራ ክልል በሚነሱ የወሰንና የማንነት ጥያቄዎች ጋር የያዘው አቋም አማራውን ስለሚያስተዳደረው አማራውን ለመጥቀም ብቻ ሳይሆን ለእውነትና ለፍትህ የመቆም ጉዳይ ነው ማለት ነው። ሰሞኑን የዳንሻ ማይካድራ ራያ አላማጣ ዋጃና አንዳንድ የማንነት ጥያቄ የነበረባቸው አካባቢዎች ነዋሪዎች አማራዎች ነን የሚሉ ሰልፎችን አካሂደዋል። የብልጽግና ፓርቲ በመግለጫው ሁሉም ጥያቄዎች በስርዓትና በአግባብ የሚመለሱ እንደሚሆኑም አመልክቷል። አለም ነው መኮንን ለዶቾቬሌ ራዲዮ ባህር ዳር።